አላችሁ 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 ወደፊትም ትኖራላችሁ። እጅግ የተከበራችሁ የጦር አዛዦች፣ መኮንኖች፣ የምራብዝ ጀግናው አሃድ ኦፊሰሮችና አባላት በሙሉ ዛሬ በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ ዓመት እንድትሸጋገር ማድረግ ስለቻላችሁ በጋራም ማክበር ስለቻል እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። የዛሬ 21 ዓመት በሰኔ ወር በምዕራብ ትግራይ ዛሬ ከጀርባ የመታንን ኃይል ለመታደግ በነበረው ጦርነት ከሰኔ እስከ ነሐሴ በጣም ጠንካራ እልህ አስጨራሽ ውጊያ ካደረግን በኋላ በመስከረም ከሌተናል ጀነራል አበባው ታደሰ ጋር በጋራ እንደዚህ አይነት ታድሶ አድርገን አዲስ ዓመት ተቀብለን ነበር። ባለፉት 21 ዓመታት ብዙ አዲስ ዓመታት ያሳለፍኩ ቢሆንም የዛኛውን አዲስ ዓመት ውስታ መቼም አረሳውም በውስጤ ነበር። የዘንድሮ ደግሞ ለሚቀጥሉት 10 እና 20 ዓመታት በውስጤ የሚቆይ እጅግ አስደሳችሁ የአዲስ ዓመት መቀበያ በዓል እንደሚሆን ተስፋ አድርጋለሁ። ለኔም ለእናንተም የትውስታ ዓመት ይሁንልን። ምራብዝ በትግራይ በነበረው ውጊያ ይህንን ጥፋት ይህንን ክፉ ሐሳብ የወለዱ ሰዎች እንዲያዙ እንዲደመሰሱ ከፍተኛውን ድርሻ የተወጣ ክፍል ነው። ባለፈው ሳምንት ደግሞ በዚህ ግንባር የፈጸማችሁት ጀግንነት ያሳካችሁት ድል ኢትዮጵያውያንን ያኮራ ጠላት ያስደነገጠ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ ህዝባችሁ በልጆቹ ጀግንነት የኮራ የሀገር መከላከያ ሰራዊት የኢትዮጵያ ህልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ ኢትዮጵያ ጀግኖች እንኳን ደስ አላችሁላችሁ ፈልጋለሁ። ኢትዮጵያን አውቀን አንጨርሳትም። ጀግንነቷ የሀገር ወዳድ ህዝቦች ማዕከል መሆኗ በተራራ በሜዳ በሸንተረር የተሞላች መሆኗ ለመበልጸግ ትልቅ እድል ያላት ሀገር መሆኗ በሰሞኑ ውጊያ የተሰለፈው ጦርና መሳሪያ ቀርቶ ኢትዮጵያውያን በዚህ ተራራ ላይ ወጣችሁ ወርዳችሁ ተጓዙ ቢባል ምን ያክል አታካች መልካ ምድር እንደሆነ ዝናቡ፣ ጭቃው፣ ተራራው፣ ጉሙ ይሄን ማሸነፍ የቻለ ኃይልና ጦር ደህነትንም አሸንፎ ኢትዮጵያን በብልጽግና ማማ ላይ ማስቀመጥ እንደሚችል ቅንጣት ታክል ጥርጥር የለኝም። ዛሬ አደራ ልላችሁ የምፈልገው በጀግንነት መዋጋት ደጋግማችሁ አሳይታችሁናል። የእናንተን ጀግንነት ኢትዮጵያውያን ብቻ ሳይሆን ዓለም መገንዘብ ማወቅ ችሏል። አደራ ማለት የምፈልገው ከጀግንነት ማግስት ያለን ማንነት መግዛት ላይ እንድናተኩር ነው። ጀግንነትና ማሸነፍ ያቀብጣል። ጀግንነትና ማሸነፍ ስፖርቱ ይቅርብኝ፣ መሳሪያ መወልወል ይቅርብኝ፣ እኔ እኮ ጀግና ነኝ የሚል ስንፍናን ያመጣል። ማሸነፋችሁ መልካም ነው። ጀግንነትና ማሸነፍ ግን አስናፊ እንዳይሆን የሚያስተኛ እንዳይሆን
እርስ በርስ የሚያበላላ እንዳይሆን ጀግንነት ለመሻማት ድል ለመሻማት የሚያሯሩጥ እንዳይሆን በትልቅ ብልሃት መሻገር እንድትችሉ አደራላችሁ ፈልጋለሁ። የፖለቲከኛውን በሽታ ይሄ ነው። ጦርነት ሲጀመር ችግር ሲጀመር ብዙ ድምጽ አይሰማም። ድል ሲመጣ ሁሉም ዘሎ ዩቲዩብ ላይ፣ ሁሉም ዘሎ ፌስቡክ ላይ፣ ሁሉም ዘሎ በየሰፈሩ ተንታኝ ይሆናል። ይሄ ለኢትዮጵያውያን አይጠቅምም። በዚህ ውጊያ ያሸነፈችው ኢትዮጵያ ናት። በዚህ ውጊያ ጀግና የነበረችው ኢትዮጵያ ናት። ከሁሉም የኢትዮጵያ ጫፍ በጋራ ሆናችሁ ታላቅ ተአምር መስራት ይችላችኋል። የእናንተ አንድነትና ህብረት ኢትዮጵያን የሚያበረታ የሚያጠነክር ስለሆነ አንድነታችሁ ይጠበቅ። የጦር ብልሃትና ስልት አይዘንጋ። የአካል ብቃት ይጠናከር። በእኛ በኩል ዘንድሮ በነበረው ሁኔታ ብዙ ትምህርት አግኝተን ተሰርተንበት ተምረንበት ስላለፈን በኢትዮጵያ ጊዜው ሲያልፍ የምንነጋገር ይሆናል። ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛ ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደ ትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነጻ ሀገር ተረክበናል። ነጻ ሀገር ለልጆቻችን እናስረክባለን። ሁላችሁም እንደምታውቁት የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ፣ ከዛ በኋላ ለግን ሲጠጉት አይታይም። በደርግ ጊዜ የነበረው ኮሎኔል የነበረው ጀነራል ሺህ ያስፈጀው ጀነራል ዛሬም አለ። የያዝናቸውንም የያዝነው ታውቃላችሁ፣ ከየት ጉድጓድ እንዳወጣችሁ። ጀግንነት የሚያውቁት ወጣት ህፃናት በማስጨረስ ነው። እናንተ ግን እነዚያን ህፃናት ስትማርኩ ወንድሞቻችሁ መሆኑን አውቃችሁ ተንከባክባችሁ አብልታችሁ አልብሳችሁ የጀግንነትን ጥግ ስላሳያችሁ ኢትዮጵያና የኢትዮጵያ ህዝብ ያመሰግናችኋል። ብዙ ምርኮኞች ለማናገር ስንሞክር ስለ ኢትዮጵያ ወታደር የተነገረንና ያየነው ለየቅል ነው። አበሉን፣ እንድንታጠብ እንድንለብስ አደረጉን፣ ወንድምነት አሳዩን። የእኛዎቹ ግን ከኋላ የመቱ እየወጉ ነበር ያዋጉን ብለው መስክረዋል። ጀግና ማለት ተዋግቶ የሚገል ብቻ ሳይሆን ሲማርክ የሚራራና የሚያጎርስ ጭምር መሆኑን በተግባር ስላሳያችሁ ኢትዮጵያና ኢትዮጵያውያን በእጅጉ የኮሩባችሁ መሆኑን ልገልጽላችሁ ወዳለሁ። ከዚህ ቀጥሎ አንዳንድ ወንድሞቻችሁን በተለያየ ግንባር ለማግኘት ስለምሄድ ዛሬ በዓሉን በየግንባሩ ከወንድሞቻችሁ ጋር ስለማሳልፍ ከዚህ በላይ ጊዜ ከእናንተ ጋር ባልቆይም በሕይወት ዘመኔ እጅግ ከማስታውሳቸው ከሚያኮሩኝ የአዲስ ዓመት ትውስታዎች ውስጥ አንዱን
ከኢትዮጵያ ጀግኖች ጋር ማሳለፍ በመቻሌ የተሰማኝን ጥልቅ ስሜትና ኩራት በድጋሚ ልገልጽላችሁ እወዳለሁ። የመጨረሻው ሐሳቤ እናንተ በጦር ግንባር ያመጣችሁትን ጀግንነት የኢትዮጵያ አርሶ አደር የዘንድሮ እርሻ አንድም መሬት ጦም እንዳያድር በሚያስደምም ጀግንነት አርሰዋል። የዘንድሮ እርሻ ከአምና እርሻ የተሻለ ምርት ይጠበቃል። አርሶ አደር ብቻ አይደለም፣ በከተማ ያሉ ወጣቶች በየቦታው ችግኝ በመትከል ከተማ በማጽዳት አካባቢ በመጠበቅ መከላከያን በመቀላቀል መረጃ በመስጠት አጋር መሆናቸውን በየከተማው አሳይተዋል። ዛሬ ህዳሴ ብትሄዱ፣ ኮይሻ ብትሄዱ፣ እዚ ጎርጎራ እንኳን ብትሄዱ በየቦታው የተሰማሩ ወጣቶች፣ ኢንጂነሮች፣ ሙያተኞች ለአንዲት ቀን ፕሮጀክት እንዳትዘገይ ልክ እንደናንተ በጀግንነት እየተጋደሉ እየሰሩ ይገኛሉ። ድሉ በጦርነት ብቻ አይደለም፣ በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ በሁሉም መስክ ይደገማል። ኢትዮጵያ ለዘላለም ጸንታ ትኖራለች። ነጻነታችንን መንካት የሚፈልጉ ይጠፋሉ። የኢትዮጵያ ነጻነት ግን ከልጅ ልጆች የሚሸጋገር የማይሸራረፍና እንደነበረው የሚቀጥል መሆኑን ለዓለም በድጋሚ እናሳያለን። የምንፈልገው ሰላም ነው። የምንፈልገው በሰላም መኖር ነው። የምንፈልገው ብልጽግና ነው። ሰላማችንና ብልጽግናችንን ከሁሉ በላይ ኢትዮጵያዊ መሆናችንን የሚሽና የሚከፋፍሉ ማንኛውም ኃይል ሲመጣ ግን እኛ ኢትዮጵያውያን ልክ እንደ አድዋው ልክ እንደ ዘንድሮ አንድ ሆነን በጋራ በመቆም በሁሉም መስክ ድል ለማምጣት የምንሰራ መሆኑን የመላው የኢትዮጵያ ሕዝብ ፍላጎትና መሻት የበለጸገች ያደገች ነጻ የሆነች አገር ለልጆቹ ማስረከብ መሆኑን ተገንዝበን በጋራ እንቆም። መከላከያችን በአጭር ጊዜ ውስጥ ራሱን ችሎ ለሌሎች አገራት በስልጠና በትጥቅ የሚያግዝበት ቁመና እየተፈጠረ ይገኛል። እጅግ ግዙፍ የሆነ የሚያስብ የሚያሰላስል የሚያደርግ መከላከያ ከሁሉ በላይ ግን ኢትዮጵያዊ መከላከያ እየገነባን ስለሆነ እንኳን ደስ ያላችሁ። ኢትዮጵያ ለሁላችንም ኩራት፣ ለሁላችንም የፍላጎቶቻችን ሁሉ በቂ የሆነ ምላሽ መስጠት የምትችል አገር መሆኗን ተገንዝባችሁ ለዚች ድንቅ አገር መሰዋት ክብር መሆኑን መድከም ክብር መሆኑን ብንደማ ቢያልበን ቢርበን ለኢትዮጵያ ነውና ክብር እንጂ ድካም የማይሰማን መሆኑን እያረጋግጥኩላችሁ በጀመርነው መንገድ ሰላማችንና ልማታችንን ጠንካራ ተቋም መገንባታችንን የኢትዮጵያን አንድነት ማረጋገጣችንን እንቀጥላለን። ኢትዮጵያ ፈጣሪዋን የምትፈራ ጎረቤቶቿን የምትወድ ተባብራ የምትኖር አገር መሆኗን ለዓለም በድጋሚ እናሳያለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ጀግኖቿን ይባርክ። አዲስ ዓመት አዳዲስ ድልና አዳዲስ የብልጽግና ዜና የምንሰማበት ይሁንላችሁ። 2014 ከ2013 ካገኘናቸው ድሎች በአምስት አስር እጥፍ በሁሉም መስክ የሚመዘገብበት መሆኑን እንድትገነዘቡ አደራ እያልኩ ኮርተንባችኋል። ኢትዮጵያ ኮርታባችኋለች። መልካም አዲስ ዓመት፣ መልካም ጊዜ። ለጠላቶቻችሁ ሀፍረት፣ ለእናንተ ግን የክብር ዘመን ይሁን። አመሰግናለሁ።